በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የማህበረ ተዋህዶ ኦርቶዶክስ አባቶች፣ ሊቃውንተ ቤተክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ የዚህ ታላቅ መርሃ ግብር አስተባባሪዎች፣ ወንድሞችና እህቶች፣ የተከበራችሁ በጥቅሉ የዚህ ጉባኤ ታዳሚዎች፣ የዚህ መርሃ ግብር ታዳሚዎች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ህጻናት፣ ሁላችሁም እንደምንሰነበታችሁ፣ እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ባለፈው መግቢያ የሚሆን ለመግቢያ የሚሆን ያህል በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 30 ጀምሮ ያለውን መነሻ በማድረግ በነገረ ድህነት ትምህርታችን የምስጢረ ቁርባን አስፈላጊነት የሚለውን መግቢያውን እንደው ለማየት ሞክረናል። እንግዲህ አሁንም ደግሞ የዛን ተከታይ የሆነውን ክፍል ይዘን እንቀርባለን። እግዚአብሔር አምላካችን እንደወትረው ሁሉ ምስጢሩን እንዲገልጥልን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሆንልን። እንግዲህ ባለፈው እንደ መነሻ አድርገን ያየነው የአይሁድ ጥያቄ ምልክት መፈለግ፣ ከምልክትም ደግሞ የበለጠ መርጦ ደግሞ ሆዳቸው እንዲሞላ ደረታቸው እንዲቀላ ስጋዊ የሆነ ጥያቄ እንዳቀረቡ፣ በዚህ ጥያቄያቸውም ክርስቶስን ከሙሴ እና ከወረደውም ህብስት አሳንሶ ከሙሴም አሳንሶ የማየት አባዜ እንደተጠናወታቸው እና በኋላ ደግሞ ሲነገራቸው የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነው እያለ ሲነግራቸው ደግሞ ከቤቱ ከዚያ እንጀራ ሁልጊዜ ስጠን ማለታቸው፣ ከሳምራዊቱ እንደ ወደ ሁልጊዜ ምን ስራ ተሸክሜ ከምለፋ እባክህ ሁልጊዜ ያንን ውሃ ስጠኝ፣ የሕይወትን ውሃ ስጠኝ ማለቷን ጋራ አነጻጽረን ለማየት ሞክረናል። እንግዲህ በዛሬው ዕለት ከዛ የቀጠለውን ነው የምናየው። እንግዲህ ትምህርታችን ነገረ ድህነት እንደመሆኑ ስለ ስጋውና ደሙ በነገረ ድህነት ዙሪያ ወይም ደግሞ ምስጢረ ቁርባን በነገረ ድህነት ትምህርታችንና ህይወታችን ውስጥ ወሳኝ ምዕራፍ መሆኑን ነው የምናየው። እንግዲህ ይህንን ለማየት ባለፈው ምዕራፍ 6 ቁጥር 51ን ጀመር አድርገን ነው ያቆምነውና ከሱ ነው የምንነሳው ማለት ነው። መድኃኔዓለም ክርስቶስ ስጋውን መብላት ደሙን መጠጣት ለድህነት የግድ አስፈላጊ እንደሆነ ነው የነገረን። እንግዲህ በዚህ አጋጣሚ አንድ ማስተዋል የሚገባን ነገር ከዚህ ቀደምም ምናልባት ተናግረነው ሊሆን ይችላል፣ ብዙ አባቶችም በየጊዜው ያስተምሩታል። በእርግጠኝነት ነገረ ድህነት በኦርቶዶክሳዊ ተዋህዶ ቤተክርስቲያን ትምህርታችን ሂደታዊ ነው ሂደታዊ እንጂ እንደ መናፍቃኑ አስተምህሮ ቅጽበታዊ አይደለም። ይሄ በደንብ መስተመር ያለበት ጉዳይ ነው። ሂደታዊ እንደመሆኑ ይህንን እንደው ከዚህ ቀደም ገልጸነው ከሆነ መደገሙ አይከፋም። መጋቤ ሐዲስ ቀሲስ እሸቱ አለማየሁ ይህንን በቤት መስለውታል። ርጢን በተባለው መጽሐፋቸው አንድ ቤት ቤት ለመሆን እስኪችል እንደው ከሌሊት ቁር ከቀን ሐሩር መከላከል እስኪችል ድረስ ቤቱ በሂደት ነው የሚሰራው፣ በሂደት ነው የሚጠናቀቀው። መሰረቱ ብቻ ተጥሎ ቤት አይባልም። ወይ ግድግዳና ጣሪያ ብቻ አድርጎ መሰረት ሳይኖረው ቤት አይባልም። ወይ መሰረት ግድግዳ ሆኖ ጣሪያ ሳይኖረው ቤት አይባልም። ወይም ደግሞ ጣሪያው ተዋቅሮ ሁሉ ቆርቆሮ ሳይመታ ቤት አይባልም ደግሞ ወይም ደግሞ ሁሉም ነገር አልቆ በርና መስኮት ሳይገጠምም። ስለዚህ ቤቱ ቤት ለመሆን እና እንደው ትክክለኛ የቤትን አገልግሎት ለመስጠት እነዚህ ብዙ ነገሮች መሟላት እንዳለባቸው ሁሉ በነገረ ድህነት ትምህርታችንም የኦርቶዶክሳዊ ተዋህዶ የነገረ ድህነት አስተምህሯችን ሂደታዊ ነው ሲባል አንድ ነገር ብቻ ግንጥል ብሎ ይሄ በቃ ያድንሃል፣ በዚህ ትድናለህ ተብሎ ተገንጥሎ ለምሳሌ በቃ የተጠመቀ ይድናል ተብሎ በቃ ስለተጠመቀ ብቻ ግን አይድንም ማለት ነው። ከተጠመቀ በኋላ ሜሮን በሜሮን መክበር አለበት። ባለፈው እንዳየነው ተጠምቆ በሜሮን ስለከበረ ብቻ ደግሞ አይድንም ማለት ነው። በስጋውና ደሙ ያስፈልጋል ማለት ነው። ተጠምቆ በሜሮን ከብሮ ስጋውን ስለበላ ደሙን ስለጠጣ ብቻም ደግሞ አይድንም ማለት ነው። ከዛ በኋላ ደግሞ የንስሐ ሕይወት ያስፈልገዋል። ከዛ በኋላ ተጋድሎ ያስፈልገዋል። ጾም፣ ጸሎት፣ ምጽዋት፣ ስግደት ብዙ ነገሮች እነዚህ በተጋድሎ ህይወት በመግባራት ሰናያት በማጌጥ በዘነሱ ተሸልሞ መኖር
እስከ አንድ ሰው ከዛች ከተወለደባት እንግዲህ ሀብተ ወልድና ስመ ክርስትና ካገኘበት ጊዜ ጀምሮ በሚኖረው እድሜው እግዚአብሔር በሚሰጠው ምድራዊ ሕይወት በዛ ውስጥ በሚያደርገው ጥቅል ከእግዚአብሔር ጋር በሚያደርገው ጉዞ ውስጥ ነው ድህነቱን የሚያረጋግጠው ማለት እግዚአብሔር ቸርነት። ስለዚህ ይሄ ሁላችንም አእምሮ ውስጥ በደንብ መስረጽ ያለበት ነው። ይሄ በመናፍቃኑ ዓለም የሌለ አስተምህሮ ነው። እነሱ የማይረዱት የማይገባቸው ማለት ቅጽበታዊ ያደርጉታል። አንድ ሰው ኢየሱስን እንደ ግላዳኝ አድርገህ ተቀበል፣ እንግዲህ ግላዳኝ ነው ራሱ ችግር ያለው ነው ቃሉ፣ አድርገህ ተቀበል በቃ ትድናል፣ ተቀብያለሁ ሲል በቃ ድናሃል የሚል ነገር ማለት። ከዛ በኋላ ጾም ጸሎት አያስፈልግም፣ ከዛ በኋላ ምንም አድርገህ አያስፈልግም፣ ከዛ በኋላ አያስፈልግም ወደሚል ይሄዳሉ። ግን እንደዛ አይልም መጽሐፍ ቅዱስ፣ ሂደታዊ ስለሆነ ማለት ነው። ስለዚህ አሁን በዚህ በሚስጥረ ቁርባንም ላይ የምናየው ነገር ከሰማይ እየወረደ የህይወት እንጀራ እኔ ነኝ፣ ከዚህ እንጀራ የሚበላ ለዘላለም ይኖራል፣ ስለ ዓለም ህይወት የምሰጠው ይህ እንጀራ ስጋዬ ነው፣ ለዘላለም ህይወት የሚሰጥ። ስለዚህ በነገረ ድህነት ሂደታዊ የነገረ ድህነት አስተምህሯችን ውስጥ አንዱ በኑሯችን ሁሉ በሂደት በተደጋጋሚ ለዛውን ከሚስጥረ ንስሐ ጋር በኋላ እንግዲህ ባለፈውም እንዳየ ነው ከሚስጥረ ንስሐ ጋር በተደጋጋሚ ስንተገብረው የምንኖረው ማለት ነው። ኃጢአት በሰራን ጊዜ ከእግዚአብሔር እቅፍ ስለምንወጣ ንስሐ እየገባን ስጋውን እየበላን ደሙን እየጠጣን እንደገና ወደ እግዚአብሔር እቅፍ እየተመለስን በተጋድሎ ህይወታችን ውስጥ አንዱ የሚስጥረ ቁርባን ህይወት ነው። በሚስጥረ ጥምቀት ተወልደን፣ በሚስጥረ ሜሮን ከብረን፣ በሚስጥረ ስጋው በሚስጥረ ቁርባን ታትመን የእግዚአብሔር ልጅነታችንን ካረጋገጥን በኋላ በዚያ ውስጥ ቋሚ ሆነን ጸንተን በፍጽምና ስለማንኖር ኃጢአት ስለሚስማማን ኃጢአት ስለምንሰራ ከኃጢአት እየወጣን ወደ እግዚአብሔር እቅፍ የምንገባበት ከእግዚአብሔር ጋር አንድነታችንን እንደገና የምንቀጥልበት ምስጢር ስለሆነ ማለት ነው። ምስጢር ስለሆነ ይህንን ነው እንግዲህ የምሰጠው፣ ይህ ስጋውን መብላት ደሙን መጠጣት ከነገረ ድህነታችን ጋር በቃ የተቆራኘን። አንደኛ ድህነታችን የተረጋገጠው በመስቀል ላይ ነው፣ ስጋውን ቆርሶ ደሙን አፍሶ ነው። ዓለም ሄዳ ነው በክርስቶስ ሞትና ትንሣኤ ስለሆነ ማለት ነው። ሁለተኛ ደግሞ በየጊዜው ደግሞ ከድህነት የሚያፈነግጥ ህይወታችን ኃጢአት በመስራት ከእግዚአብሔር እቅፍ የምንወጣበት እግዚአብሔርን የምናሳዝንበት ከእግዚአብሔር አንድነት የምንለይበት ህይወት እንደገና ወደ እግዚአብሔር አንድነት የሚመለሰው በዚህ ተደጋጋሚ ምስጢር በሆነው በዚህ በሚስጥረ ቁርባን ነው። እንግዲህ ከሚስጥረ ንስሐ ጋር ተያይዞ እንግዲህ ይሄንን ነው እየነገራቸው ያለው። ለዓለም የሚሰጥ ይህ እንጀራ ስጋዬ ነው። እዚህ ጋር የመናፍቃኑንም አስተምህሮ እንትን እያሉ እየሰረዙ መሄድ ያስፈልጋል። ራሱ ስለሚሰረዘው እኛ አይደለን የምንሰርዘው፣ ቅዱስ ቃሉ ስለሚሰርዝባቸው ማለት ነው። ስለሚያጠፋባቸው ስህተትነታቸውን ስለሚያጋልጥባቸው ማለት ነው። ሐሰትነቱን ስለሚያጋልጥ ማለት ነው። መታሰቢያ ወይም ደግሞ ወኪል አድርገው የሚያቀርቡት አቀራረብ ዝም ብሎ መታሰቢያ ነው የሚሉት ነገር መታሰቢያ ነው ማለት እኮ ክርስቶስ ይችላል ቢሆን ኖሮ ማለት ነው። እሱ ግን ይህ እንጀራ ስጋዬ ነው የሚል ስለ ዓለም ህይወት የምሰጠው ነው ያለው። የምሰጠው ሁልጊዜ የምሰጠው እነሱ ይህን እንጀራ ስጠን ብለዋል። አቤቱ ከዚያ እንጀራ ሁልጊዜ ስጠን አሉ። የምሰጠው የህይወት እንጀራ ይሄ ነው። የአይሁድ ጥያቄ ስጋዊ ነበር። እሱ ከዚያ ከነሱ ስጋዊ ነው የሚለምኑት፣ እሱ መንፈሳዊ፣ እነሱ ምድራዊ እየለመኑ ሰማያዊውን ህይወት ነው እየነገራቸው ያለ፣ ለሁላችንም እየነገረን ያለ። ስለዚህ ስለ ዓለም ህይወት ለዓለም ሁሉ ህይወት ይሆን ዘንድ ነው። ስለ ዓለም ማለት ስለ ሰው ልጆች ሁሉ ማለት ህይወት ያገኙ ዘንድ ህይወት ይሆንላቸው ዘንድ የህይወት ባለቤቶች ይሆኑ ዘንድ የምሰጠው ይህ እንጀራ ስጋዬ ነው። አሁን እንደዛ እንደያኔው አባቶቻቸው እየበሉ በዳሪ እየወጣ ይሞቱ እንደነበረው አይነት እንጀራ አይደለም። ይሄ ተበልቶ ከነፍስም ከስጋም ከአጥንት ጋር ተዋህዶ የሚያለመልም ህይወት የሚሰጥ እዳሪ ሆኖ የሚወጣ አይደለም። ስለዚህ ስለ ዓለም ህይወት የምሰጠው ይህ እንጀራ ስጋዬ ነው አላቸው። ስለዚህ አይሁድ የበለጠ ወደ ማጉረምረም የበለጠ ግራ ወደ መጋባት ነው እንደ ዘመኑ መናፍቃን የሄዱት። ምክንያቱም እንደዚህ ብለው ቀጠሉ ቁጥር 52 ላይ ይህ እንበላ ዘንድ ስጋውን ሊሰጠን እንዴት ይችላል ብለው እርስ በርሳቸው ተከራከሩ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሁንም ከነገረ ድህነት ጋር የበለጠ በተቆራኘ ወይም ደግሞ በተያያዘ መንገድ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ
ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም ነው። መታሰቢያ አድርጋችሁ ካላሰባችሁት አይደለም። በቃ ማሰብ እኮ ነው። እኔ እኮ ይሄን ስላችሁ እኮ እንድታስቡት እንጂ ሌላ ነገር እያልኳችሁ አይደለም ነበር የሚለው። እንደዛ ቢሆን ኖሮ ምናፍቃ ነው እንደሚሉት እንደዛ አይደለም ያለው። የሰውን ልጅ ስጋ ካልበላችሁ ነው ያለው። መታሰቢያ ካላደረጋችሁ አይደለም፣ ካላሰባችሁ አይደለም። ቀጥተኛ ንግግር ነው። ምንም ምስጢራዊነትም የለም። የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም ነው ያለው። ስለዚህ የዘላለም ሕይወት ድህነት ማለት የዘላለም ሕይወት ባለቤት መሆን ስለሆነ፣ ስለዚህ የዘላለም ሕይወት ባለቤት ለመሆን ወይም ደግሞ ነገረ ድህነት አንድ ሰው ድኛለሁ ለማለት ስጋውን መብላት ደሙን መጠጣት የግደለም ለመዳን የፈለገ ማለት ነው። ለመዳን የፈለገ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው አላስረግጦ አሁንም እንደገና የዘላለም ሕይወት ባለቤት ይሆናል። ማ ስጋዬን የሚበላ ደሜን የሚጠጣ ነው። መታሰቢያን የሚያደርግ አይደለም፣ ወይም ደግሞ ይሄን ለመታሰቢያ የሚያደርገው አይደለም እያለ ያለ አንዳስ የሚያስበው አይደለም እያለ ያለ ወይም ደግሞ ዝም ብሎ ማመን ብቻ ነው እንጂ የሚያድናቸው ይሄን ማያስፈልግ ማለት ነው። ማመን መሰረት ይሆናል። እነዚህ ነገሮች ግን የግድ ናቸው ማለት ነው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት የግድ ለመዳናችን የግድ ከሆኑት አንዱ ስጋውና ደሙ ስለሆነ ማለት ነው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው አለና እኔም በኋለኛይቱ ቀን አነሳዋለሁ። የዘላለም ሕይወት ባለቤት ስለሆነ በኋለኛይቱ ቀን በፍርድ ቀን ጻድቃንን በቀኝ ኃጥአንን በግራ አድርጌ ልፈርድ ስመጣ ያኔ ኋለኛይቱ ቀን የተባለችው እሷ ናት። ያኔ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ባለቤት ይሆን ዘንድ ይነሳል። ትንሳኤ ዘለ ሕይወት የሚሉት እንግዲህ ሁለት አይነት ትንሳኤ ነው ያለው እንደምታውቁት፣ በሚስጥረ ትንሳኤ ሙታን ትምህርት እንደምታውቁት ትንሳኤ ዘለ ደይን፣ ትንሳኤ ዘለ ሕይወት የሚባል የሕይወት ትንሳኤ አለ፣ የፍርድ የኩነኔ ትንሳኤ አለ። የዘላለም ስቃይ ለዘላለም ስቃይ የሚነሱ አሉ፣ ለዘላለም ሕይወት የሚነሱ አሉ። እነዚህ ስጋውን የሚበሉ ደሙን የሚጠጡ የዘላለም ሕይወት ባለቤት ነው የሚሆኑት፣ ለሕይወት ነው የሚነሱት። በኋለኛይቱ ቀን አነሳዋለሁ አለ። ለሕይወት ስጋዬ እውነተኛ መብል ነውና ደሜም እውነተኛ መጠጥ ነውና። አሁንም መታሰቢያ አይደለም እያለ ያለው እያረጋገጠ የበለጠ ነው እኮ። ይሄንን አንቦ ሆን ብሎ ካልሆነ በስተቀር ግራ መጋባት እንዴት ነው ሊመጣ የሚችለው? በዓላማ ክህደት ካልሆነ በስተቀር ማለት ነው። ከላይ ጀምረን ስና የበለጠ አንዴ ጀምሮ ወንድ እንደ ዝም ብሎ የሆነች ነገር ላይ አንድ አረፍተ ነገር ጠቅሶ እንኳን ብቻ አለፍ አይደለም ያለው። የዘላለም ሕይወት አለው እኔም በኋለኛይቱ ቀን አስነሳዋለሁ እንኳን ስጋዬ እውነተኛ መብል ነው ነው። መታሰቢያ አይደለም፣ ዝም ብሎ ተራ ነገር አይደለም። ተራ ኬክና ብስኩት አይደለም። ማንም ሰው ዝም ብሎ ምናምን የሚቀልድበት መቀለጃ አይደለም። እውነተኛ መብል ሐሰተኛ መብል ስላለ ስጋዊ መብል ስላለ ምድራዊ መብል ስላለ አባቶቻቸው በምድረ በዳ በልተውት ሞቱ እንደተባለበት አይነት መና ስላለ ከዛ ሲለይ መታሰቢያ ነው እያሉ ከሚቀልዱት ከመናፍቃኑም ደግሞ የቃቃ ጨዋታ አይነት ነገር ሲለይ ስጋዬ እውነተኛ መብል ነውና ደሜም እውነተኛ መጠጥ ነውና ይልና መልሶ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አሁንም ብሉ ጠጡን ነው እያሰመረበት ያለው። ብሉ ጠጡ ከኔ ጋር ለመኖር ከፈለጋችሁ እርሱ በእኔ ይኖራል፣ እኔም በእርሱ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የላከኝ አብ ሕያው እንደሆነ እኔም ስለ አብ ሕያው ነኝ። የሕያው ልጅ የሕያው አብ ልጅ ሕያው ወልድ ማለት ነው። ሕያው ኢየሱስ ክርስቶስ ማለት ነው። በስጋ ተዋህዶ ሕያው ይሆን ከዚህ እንተነሳ ሕያው ስለሆነ እሱ ሕያው እግዚአብሔር ስለሆነ ስጋዬንም የሚበላ እርሱ ደግሞ ስለኔ ሕያው ሆኖ ይኖራል። አሁንም መለሰላቸው ሐሳባቸው እዚያ መናው ላይ ስለሆነ ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ በልተውት እንደሞቱበት ያለ መና አይደለም። አስረግጦ ድጋሚ ቁጥር 58 ላይ ቁጥር 49 ላይ የተናገረውን ቁጥር 58 ላይ እንደገና ያሰምርበታል። ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ በልተውት እንደሞቱበት ያለ መና አይደለም አይደለም። ይህን እንጀራ የሚበላ ግን ለዘላለም ሕያው ሆኖ ይኖራል። ይህንን እየመለሰ እየመላለሰ በደንብ አድርጎ በግልጥ ለማንም ሊረዳ በሚችል
ባልተደበቀ ባልተሸፈነ መንገድ ነው የተናገረው። ይሄ ነው ለበነገረ ድህነት ትምህርት ውስጥ ስጋውና ደሙ የግድ አስፈላጊ ነው ለአንድ ክርስቲያን ብለን እንድንናገር የሚያደርገ ነው። የግድ የሚታለፍ ነገር አይደለም። በሌላ የሚተካ ነገር አይደለም። በሌላ የሚካካስ ነገር አይደለም። ስጋውን ደሙን ባልቀበልም በዚህ አካክሰዋለሁ፣ በዚህ አቋራጭ መግባት እችላለሁ የሚባልበት ነገር አይደለም። የግድ ነው ነግሮናል። እሱ ስጋውን የበላ ደሙን የጠጣ ነው የዘላለም ሕይወት ባለቤት ነው። ያልጠጣ ደግሞ ነግሮናል፣ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም ብሎ ማለት ነው። ያሁን በምንም አይነት ወዴትም ወዴትም ሰው መናፍቃን ሊያደርጉት አይችልም። የዘላለም ሕይወት ባለቤት ለመሆን ከፈለጋችሁ ብሉ፣ ጠጡ። ካልበላችሁ ካልጠጣችሁ ግን የዘላለም ሕይወት የላችሁም። ስለዚህ አትድኑም ማለት አትድኑም። ስለዚህ አይድንም። ከስጋውና ከደሙ የተለየ ከስጋውና ደሙን የናቀ ያቃለለ ተጠምቆ በሜሮን ከብሮ በስጋው ደሙ ያልታተመ ሀብተ ወልድና ስመ ክርስትናን ካገኘ በኋላ ደግሞ በሕይወት ዘመኑ ከኃጢአት የሰው ልጅ ስለማይለይ በሐልዮ በማሰብ በነቢብ በመናገር በገቢር በድርጊት በስራ በተግባር ዘወትር እግዚአብሔርን ከማሳዘን የሰው ልጅ የተባል ሁላችንም ስለማንርቅ ያንን በንስሐ እያስወገድን ስጋውን መብላት ደሙን መጠጣት የሕይወት ባለቤት ያደርገናል። በዛው በኃጢአት እንደጠቆርን በኃጢአት እንደቆሸሽን እምንቀር ከሆነ ግን ዋጋ ቢስ እንሆናለን ማለት የዘላለም ሕይወት ባለቤት ልንሆን አንችልም ማለት ነው። እንግዲህ ለአይሁድ በአይሁድ ጥያቄ መነሻነት የተሰጠው ይሄ ነው ይህንን የበለጠ እንትን ማለት ያስፈልጋል። በማቴዎስ 26:26 ካለው ጋራም ብናየው እዛ ቅድም ጀመር ይሄ ነው አይደል ያላቸው፣ እኔ ነኝ ከሰማይ ወረደ እንጀራ እኔ ነኝ፣ ከዛ በኋላ ስጋዬ ደሜ እያለ ነው የተናገረው። ለዘላለም ሕይወት የምሰጠው ይህ እንጀራ ስጋዬ ነው እያለ የተናገረውን ይሄን አስቀድሞ እንግዲህ በማቴዎስ ማን ነው በዮሐንስ ወንጌል ምዕራፍ 6 እንዳልኳችሁ እስከ አሁን እስካነበብ ነው ድረስ ከቁጥር 30 እስከ 60 ማለት ይቻላል። እነዚህ እንደ 30 ቁጥሮች በሰፊው ትምህርት ከተሰጠ በኋላ ደግሞ በጊዜው ጊዜ አስቀድሞ በኋላ ሲፈጸም እንዳይረቅባቸው እንዳይገርማቸው እንደው አዲስ ነገር እንዳይሆንባቸው አስቀድሞ ካስተማራቸው በኋላ ጊዜው ሲደርስ ደግሞ ሲፈጽም የተናገረው ነገር ይሄ ነው። ማቴዎስ 26:26-28 ሲበሉ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ ነው። ልብ አድርጉ፣ የመናፍቃኑን ትምህርት ስለምናውቀው መታሰቢያዬ ነው አይደለም ያለው፣ ስጋዬ ነው ነው ይህ እያለ እያመለከተ ቆርሶ እየሰጣቸው ይሄ የምሰጣችሁ ይሄ አሁን የምትጎርሱት ስጋዬ ነው። ጽዋንም አንስቶ አመስግኖ ሰጣቸው እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ስጋውንም ስጋዬ ይህ ነው፣ ደሙንም ደሜ ይህ ነው ብሎ አረጋግጦ ነው የሰጠው። አስቀድሞ በትምህርት ያመጣውን አሁን በተግባር ሲፈጸመውም ደግሞ ይሄ ስጋዬ ነው፣ ይሄ ቀድሞ ስለነገራቸው አሁን በጊዜው ጊዜ ደግሞ አስቀድሜ የነገርኳችሁ ያስተማርኳችሁ እነሆ አሁን ይሄ ነው፣ በቃ የተፈጸመ እያላቸው ነው ማለት ነው። ስለዚህ አሁን የመናፍቃኑ ትምህርት እርቃኑን የሚቀርበት መንገድ ይሄ ነው። እርቃኑን ነው የሚቀረው። መታሰቢያ ወዘተ የሚባለው ነገር ፈጽሞ የሌለ ፈጠራ፣ የራሳቸው ፈጠራ መሆኑን የራሳቸው ተረት መሆኑን ያሳየን እሱ ያላለውን ስለሆነ የሚሉት በመጽሐፍ ቅዱስ ያልተመዘገበውን ስለሆነ የሚያስተምሩት ወይም ደግሞ የሚናገሩት ፈጽሞ መጽሐፍ ቅዱሳዊ እንዳልሆኑ እውነተኛም እንዳልሆኑ ከሚያደርግ እነሱ ከሚገለጡባቸው እርቃናቸውን ከሚቀሩባቸው አንዱ ማስረጃ ይህ ነው ማለት አንዱ ማስረጃ ይህ ነው። ቅዱስ ጳውሎስ
ይህንን በተመለከተ በሰፊው እሱም ደግሞ እንደው ከሌሎቹ ሐዋርያት በተሻለ እና በሰፋ መንገድም ልንል እንችላለን። እንግዲህ በተለይ መልእክት ከመልእክታቱ ማለት ነው በሚገባ ተናግሯል። ይህንን በአንደኛ ቆሮንቶስ መልእክቱ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 በተለይ ማለት ነው ከቁጥር 23 ጀምሮ እስከ 33 ከ23 እስከ 33 አስሩ ቁጥሮች በዚህ ዙሪያ በቅዱስ ጳውሎስ ያስተማረባቸው ናቸው። እንዲህ ነው የሚሉት፣ ከእግዚአብሔር እንደተማርኩ አስተምሬያችኋለሁና ጌታችን ኢየሱስ ክርስቶስ እርሱን ራሱን በያዙባት በዚያች ሌሊት ሐሙስ ለዓርብ ማለት ነው። በዚያች ሌሊት ከመያዙ በፊት 3 ሰዓት ላይ ነው የያዙት። በዚያች ሌሊት ህብስቱን አነሳ፣ አመሰገነ፣ ባረከ፣ ፈተተ፣ እንዲህም አላቸው። ያ እንግዲህ አሁን ማቴዎስ 26 ቅድም ያነበብነውን ማለት ነው ከቁጥር 26 እንዲህም አላቸው፣ እንኩ ብሉ፣ ስለናንተ የሚሰጠው ስጋዬ ይህ ነው፣ መታሰቢያዬንም እንዲሁ አድርጉ። ይህ ነው ካለ በኋላ መታሰቢያዬን አስቡ። መታሰቢያ የሚለው አሁን እንግዲህ መናፍቃኑ የሚጠቅሷት እቺን አሁን የተነሳችበት አንዷ ምክንያት እቺን መታሰቢያ እቺን ነች አንዷ የሚጠቅሷት። መታሰቢያዬን አድርጉ ማለት አስቡ ነው። ስጋውን በበላችሁ ደሙን በጠጣችሁ ጊዜ መከራዬን መስቀሉን አስቡ። መስቀሉን እያሰባችሁ ስለ እናንተ የተከፈለውን ዋጋ እያሰባችሁ ማለት ነገረ መስቀሉን ማሰብ መታሰቢያው የክርስቶስ መታሰቢያ ማለት እንጂ ስጋውና ደሙ አይደለም መታሰቢያው። ምክንያቱም የዓለም ሆኑን ቀጣዩ ይነግረናል። የበለጠ ማለት ነው የበለጠ እያነበብነው ስንወርድ ቅዱስ ጳውሎስ ስጋውና ደሙን መታሰቢያ እያለው እንዳይደለ ይነግረናል። እንደገና ደግመዋለሁ፣ እንኩ ብሉ፣ ስለ እናንተ የሚሰጠው ስጋዬ ይህ ነው፣ መታሰቢያዬንም እንዲሁ አድርጉ። ለይቶ ነው እዚህም እንኩ ብሉ ካለ በኋላ ስለ እናንተ የሚሰጠው ስጋዬ ይህ ነው፣ በቃ ስጋዬ ይህ ነው የሚለውን ነገር እንዲህ አላቸው ካለ በኋላ መታሰቢያዬንም አድርጉ፣ እንዲሁ አድርጉ። ከዛ በኋላ መታሰቢያውን ደግሞ ማሰብ አብሮ፣ እንዲሁም ህብስቱን ከተቀበሉ በኋላ ጽዋውን አንስቶ አዲስ ስርዓት የሚጸናበት ይህ ጽዋ ደሜ ነው። አሁንም የደሜ ወኪል ነው፣ የደሜ መታሰቢያ ነው፣ የደሜ ምሳሌ ነው፣ የስጋዬ ምሳሌ ነው የሚል ነገር የለም። በቀጥታ ስጋዬ ነው፣ ደሜ ነው። እንዲህ አድርጉ በምትጠጡበትም ጊዜ አስቡኝ። ልብ አድርጉ፣ አሁን እዚህ በደንብ ነው የተቀመጠው። በምትጠጡበት ጊዜ የነገረ መስቀሉን አስቡ፣ ቀራንዮ ሂዱ፣ በአይነ ህሊና፣ በአይነ ህሊና፣ በአይነ ልቡና ቀራንዮ ሂዱ፣ አስቡት ያንን ስጋዬን ስቆርስ ደሜን ስፈስ የተቀበልኩትን መከራ መስቀሉ ነገረ መስቀሉን እያሰባችሁ ብሉት። ነገረ መስቀሉን እያሰባችሁ ጠጡትም። በምትበሉበት ጊዜ አሁንም ያንን አስቡ። ያንን ጊዜ ወደ ኋላ ሄዳችሁ ቀራንዮን በምትጠጡበትም ጊዜ ደሜ ነው ካለ በኋላ ጠጡ ካለ በኋላ በምትጠጡበት ጊዜ ግን አስቡኝ አላቸው አለና ይህንን ውስጥ በምትበሉበት ይህንንም ጽዋ በምትጠጡበት ጊዜ ነው። አሁንም ብሉ ጠጡ ነው ውስጡ ያለው። በምትበሉበት ጊዜ በምትጠጡበት ጊዜ ሁሉ ጌታችን እስኪመጣ ድረስ ሞቱን ትናገራላችሁ። አስቡ የተባለው ደግሞ ይሄ ነው። አሁን የበለጠ ገለጠው። ክርስቶስ እስኪመጣ በፍርድ ቀን ወይም ደግሞ እያንዳንዱ እንግዲህ ምጽአት የምንለው ነገር በሁለት ምን ተረጉመው፣ እያንዳንዱ ሰው ሲጠራ ምጽአት ነው ለራሱ። ዳግመኛ ወደዚች ምድር አይመለስም። ምድርና ሰማይ ሲያልፉ ለማየት እንደገና ደግሞ ሰው አይሆን ወይም ደግሞ ምድራዊ ሆኖ ወደ ስጋ ለብሶ እንደገና አይነሳም። የሚነሳው ለዛችኛው ዓለም ነው የሚነሳው። ስለዚህ እያንዳንዱ ሰው የሚጠራበት ዕለተ ሞቱ ለሱ ምጽአቱ ናት። እሱም ከዚች ምድር ያልፋል፣ እቺ ምድርም ከሱ ታልፋለች። በቃ ዳግመኛ ስለማይገናኝ ሁለተኛው ዕለተ ፍርድ ናት። ዓለም ሁሉ እንግዲህ ሙታን ሁሉ ከሞት የሚነሱበት ያች ዕለት ነው። ሰማይና ምድርም ደግሞ እንደ ብራና ተጠቅልለው እንደ ነፋስ እንደ ጉንበን ነው የሚጠፉባት። ስለዚህ እሱ እስከዛች እስከ ዕለተ ፍርድ እስከ ዕለተ ምጽአት ድረስ ማለት ነው ስጋውን ስትበሉ ደግሞ ስትጠጡ፣ ይሄ እግረ መንገዱን እየነገረን ያለው እስከ ምጽአት እስከ ዕለተ ሞታችሁ ድረስ ብሉ ጠጡ ነው ውስጡ ያለው መልእክት ማለት ነው። ማስተዋል የሚገባን ማለት ነው።
ያንዳንዱ ነገር ሰፊ ነገር ነው የያዘው። ይህንስ በምትበሉበት ይህንንም ጽዋ በምትጠጡበት ጊዜ ሞቱን ትናገራላችሁ። ይህንንም አላ ደግመዋለሁ አላቸው። ይህንን ህብስት በምትበሉበት ይህንን ምጽዋ በምትጠጡበት ጊዜ ጌታችን ሁሉ ጌታችን እስከሚመጣበት ቀን ድረስ ማለት እስከሚመጣበት ቀን ድረስ የሚነሳ ትውልድ ማለት ነው እንጂ አሁን ሐዋርያት እስከ ምጽአት ድረስ ወይም ደግሞ ጌታ እስኪመጣ ድረስ ይኖራሉ ለማለት አይደለም። በእነሱ የሚተኩ ደቀ መዛሙርቶቻቸው፣ ልጆቻቸው፣ መንፈሳውያን ክርስቲያኖች ሁሉ ማለት ነው እስከ ዕለተ ምጽአት ድረስ ስጋውን በመብላት ደሙን በመጠጣት መኖር እንዳለበት ትውልዱ የክርስቲያን ትውልድ የእግዚአብሔር ልጆች የሐዋርያት ልጆች የቅዱሳን አባቶቻችን የእናቶቻችን ልጆች የሆኑ ኦርቶዶክሳዊ ተዋህዶ በዚህ በቀናች ሃይማኖት ያመኑ ሁሉ እስከ ዕለተ ሞቱ ሞቱን እየተናገሩ ሞቱን ነገረ መስቀሉን እያሰቡ ልክ በሕማማት አሁን ባለፈው እንዳሰብ ነው። በተለይም ምንጊዜም እና ያስባል ክርስቲያን በተለይም ነው በተለየ በዚህ በቅዱስ ሳምንት ደግሞ ማለት ነው እንደምናስበው እስከ ዕለተ ምጽአት አንድ ሰው በሞት እስኪጠራ ድረስ አንድም ዓለም እስክታልፍ ድረስ የሚነሳ ትውልድ በእያንዳንዳችንም ነው። በግል ህይወታችንም ካየነው ነው። እያንዳንዳችን በክርስቶስ ተጠርተን ከዚህ ዓለም እስከምንጠራ በስከዛ እስከ ዕለተ ሞታችን ድረስ ነገረ መስቀሉን እያሰብን ሞቱን እየተናገርን ስጋውን እየበላን ደሙን እየጠጣን እንድንኖር መታዘዛችን ነው። ሐዋርያው ቅዱስ ጳውሎስ እያረጋገጠልን ያለ ይቀጥላል። መታሰቢያ አለመሆኑን የበለጠ ዝም ብሎ መታሰቢያ አስቡ ምናምን እንደ መናፍቃ እንደሚሉት እንዳልሆነ የበለጠ እየነገረን ይሄዳል። ቁጥር 27 በዚሁ በአንደኛ ቆሮንቶስ ምዕራፍ 11 ላይ ከዛው ቀጥሎ ማለት ነው። አሁንም ሳይገባው እንግዲህ ሳይገባው ሊጠብቅም ሊላላም የሚችል ነው። ጠብቆም ላልቶም ግን ይሆነናል። ስናላላው ሳይገባው ነው የሚል ሳይገባው ይህን ህብስት የበላ ይህንንም ጽዋ የጠጣ የጌታችን ስጋና ደም ስጋውና ደሙ ስለሆነ እዳ አለበት ነው። ሳይገባው አላልተን ስናነባው ማለት ምን ማለት ነው ይሄ? ሊገባው ያስፈልጋል። የሚበላው ምን እንደሆነ የሚጠጣው ምን እንደሆነ ማወቅ አለበት መማር አለበት ማለት ነው። አንድ ክርስቲያን እንደዚህም ብሎ ገብቼ የሆነ ነገር አበሉኝ የሆነ ነገር አጠጡኝ እኮ ማለት የለበትም። ስለዚህ ሳይገባው ሊገባው ይገባል፣ ሊረዳው ይገባል፣ ሊማረው ይገባል፣ ሊያውቀው ይገባል የህይወት እንጀራ የህይወት ምግብ መሆኑን። ስለዚህ ሳይገባው በሚለው እንደዛ ነው። ሳይገባው ዝም ብሎ ካልበላ ግን የህይወት መብልነቱን ይተውና ዝም ብሎ ሌላ ተራ ምግብ አድርጎ ያስብና ይጎዳል፣ እዳ ይሆንበታል ነው። ሳይገባው ይህን ህብስት የበላ ይህንን ጽዋ የጠጣ የጌታችን ስጋውና ደሙ ስለሆነ እዳ አለበት። እሱ ሳይገባው ነው የበላው። ግን እሱ ስላልገባው ስጋውና ደሙ ወደ ዓለም ሆነ አይመለስም። ሳይገባው ነው የበላው፣ ሳይገባው ነው የጠጣው። ግን የጌታችን ስጋውና ደሙ ስለሆነ ያ በበላው ሳይገባው ስለበላው እዳ አለበት። አጥብቀን ደግሞ እናነበው። አሁንም ሳይገባው የነበረውን ስናጠብቀው ሳይገባው ይህንን ህብስት የበላ ይህንንም ጽዋ የጠጣ የጌታችን ስጋውና ደሙ ስለሆነ እዳ አለበት። ሳይገባው ማለት ምን ማለት ነው? በቤተክርስቲያናችን አንደኛ ክርስቲያን ሳይሆን ሳይጠመቅ ዝም ብሎ ተመሳስሎ ተባስሮ ክርስቲያን ነኝ ብሎ ተደባልቄ ብመጣ ቄሱ ላያውቀው ይችላል። ለዚህ ነው እኔ ካፋዊ ድፍ ይላል። ሁለት አንደኛ ደግሞ ኃጢአት ሰርቶ ክርስቲያንም የሆነው ደግሞ ንስሐ ሳይገባ በፈቃደ ካህን በምክረ ካህን ሳይመላለስ ዝም ብሎ በድፍረት ሳይገባው የሚገባው በንስሐ ስለሆነ ክርስቲያን ከሆነ ሀብተ ወልድና ስመ ክርስትና ካለው ወደ ስጋው ደግሞ ከመቅረቡ በፊት እንግዲህ ከህፃናትን አይጨምርም። ከህፃናት ውጪ የሆነው ሰው ንስሐ ገብቶ ስጋውን መብላት ደግሞ መጠጣት አለበት። ኃጢአቱን መናዘዝ አለበት። ቀኖናውን ፈጽሞ ካህኑ ሊያሰናበተው ይገባል። ፍታት ዘወልድ ደግሞ ያልተጠመቀ ከሆነ ደግሞ መጀመሪያ ተምሮ የሚገባው እንደዛ ስለሆነ ተምሮ አምኖ ከዛ በኋላ ተጠምቆ ሐዋሳቱ የመንፈስ ቅዱስ ማደሪያ ሆኖ 36ቱ ሐዋሳት ተቀብተው በቤተክርስቲያን ስርዓት አልፎ መምጣት አለበት። እንዲህ ሆኖ ካልመጣ ሳይገባው ይሆነ። ሀብተ ወልድና ማለኝ የሚለው ሰው ደግሞ በድፍረት ሲቀርብ ሳይገባው ይሆናል፣ ንስሐ ስላልገባ። ስለዚህ በሁለቱም እናነባዋለን። አሁንም ሳይገባው ሳይገባው እያል ይህንን ህብስት የበላ ይህንንም ጽዋ የጠጣ የጌታችን ስጋና ደም ስለሆነ እዳ አለበት። ሳይገባው ቢቀርብ ህይወት አይሆነውም ነው። እንደውም እዳ ነው። ህይወት አለመሆን ብቻ አይደለም። በድፍረት ሳይገባ ወደ ስጋውና ደግሞ ሳይገባ ማለት አሁን ማስፈራሪያ አይደለም። በነገራችን ላይ
አንዳንዶች እንደ ማስፈራሪ ማስፈራሪ አይደለም፣ ስጋውን ለመብላት ደሙን ለመጠጣት ንስሐ ግቡ ነው። ቤተክርስቲያን እያስፈራረች አይደለም። እዳ እንዳይሆንብህ ግን ስጋውን ለመብላት ደሙን ለመጠጣት ዝም ብለህ ተደፋፍረህ አትቅረብ። ሀብተ ወልድና ስመ ክርስትያን የሌላችሁ ማጭበርበራችሁ ካህኑ አያውቅም ብላችሁ አትቅረቡ። የጌታ ስጋና ደም ነው። ካህኑ ባያውቀው ያ ግን የአማናዊ የክርስቶስ ስጋና ደም ነው። እዳ ነው የሚሆናችሁ፣ መቅሰፍት ነው የሚሆናችሁ፣ ሞት ነው የሚሆናችሁ፣ ህይወት አይደለም የሚሆናችሁ። ሀብተ ወልድና ስመ ክርስትና አለን የምትሉም ብትሆኑ ደግሞ በአግባቡ በፈቃደ ካህን በምክረ ካህኑ ኑ ቅረቡ። ኃጢአታችሁን ተናዛችሁ ቅረቡ፣ እዳ እንዳይሆንባችሁ። አይ እኔ ይሄ አያስፈልገኝም ዝም ብዬ ቀርባለሁ ካላችሁ ግን እዳ ነው የሚሆንባችሁ። ከዛ በኋላ ይቀጥላል ቅዱስ ጳውሎስ። አሁንም ሰው ራሱን መርምሮና አንጽቶ ይሄ ነው እንግዲህ የሚገባው ለመሆን ሊገባውም ሊገባውም ይገባል ነው። አንደኛ መረዳት አለበት፣ ማወቅ አለበት፣ መማር አለበት፣ ማመን አለበት። ሁለተኛ ደግሞ እንዲገባው ሆኖ መቅረብ አለበት። ይሄ እንዲገባው ሆኖ የሚቀርብበትን ነው እንግዲህ። አሁንም ሰው ራሱን መርምሮና አንጽቶ ራሱን መመርመር ማስመርመር ወደ ካህኑ ወደ ሐኪም ወደ መንፈሳዊ ሐኪም ወደ መንፈሳዊቱ ቤተክርስቲያን ወደ መንፈሳዊቱ ሆስፒታል ማለትም ወደ ቅዱስ ቤተክርስቲያን ሄዶ ወደ መንፈሳዊው ዶክተር ወደ መንፈሳዊ ሐኪም ወደ ካህኑ ቀርቦ ራሱን መርምሮ አስመርምሮ መጀመሪያ ራሱን ይመረምራል። አጤ ሰው ራሱን ነው መጀመሪያ የሚመረምረው። ካህኑ ፊት ለመናዘዝ መጀመሪያ በራሱ መጸጸት መቻል አለበት። ተጸጸቶ ነው በደሉን አስቦ ቆጥሮ ሸልጎ ወደ ካህኑ የሚሄደው። ራሱን ይመረምራል፣ ሄዶ ደግሞ በካህኑ ያስመረምራል፣ በሐኪሙ ያስመረምራል። ልክ አንድ ሰው ራሴን አመመኝ ወይም ደግሞ ሆዴን ቆራርጦኛል፣ ይሄ ነገር ተደጋገመብኝ፣ ጥርሴ ልክ አይደለም ወይም አይኔ መታየት አለብኝ የሚለው እኮ ራሱ መጀመሪያ ራሱን አይቶ ነው፣ መዝኖ ነው፣ ራሱን መርምሮ ነው። ምንም መሳሪያ ባይኖረው ያውቀዋል፣ ሰውነቱ ይነግረዋል ጤነኛ እንዳልሆነ። ከዛ በኋላ ደግሞ ወደ ተሻለው ሙያ ወዳለው አዋቂ ወደ ሆነው መድኃኒትም ማዘዝ ቀድቶ ቀዶ መስፋት ማውጣት ወደሚችለው ደግሞ ወደ ሐኪሙ ይሄድ። ልክ እንደዛው ማለት እኛም ስንበድል እናውቀዋለን፣ ኃጢአት ስንሰራ እናውቀዋለን፣ ከእግዚአብሔር ስንርቅ እናውቀዋለን። ያ ራስን መመርመር ይባላል። ተጸጽተን ከዛ በኋላ ደግሞ ወደ ሐኪሙ ሄደን እናስመረምራለን። ይህንን ነው ሰው ራሱን መርምሮና አንጽቶ የሚያነጻው። ወደ ካህኑ ሄደው በራሱ መንጻት አይችልም። መጸጸት ይችል ይሆናል፣ ኃጢአቱን ማወቅ ይችል ይሆናል፣ በድያለው እግዚአብሔር ሆይ ሊል ይችላል። ማንጻት ግን አይችልም። ራሱን የሚያነጻው ካህኑ ነው፣ ሐኪሙ ነው። ስለዚህ ከዛ በኋላ ምን አለ? አሁንም ሰው ራሱን መርምሮና አንጽቶ ከዚህ ህብስት ይብላ ከዚህም ጽዋ ይጠጣ ነው። ያኔ የተገባህ ትሆናለህ ነው። ያኔ ባለ እዳ አትሆንም። እዳ አይሆንብህም። የምትበላው ስጋ የምትጠጣው ደም እዳ አይሆንብህም። መቼ? ራስን መርምረህ አስመርምረህ አንጽተህ በፈቃደ ካህን በምክረ ካህን ሆነህ ማለት ነው። ከዛ ህብስት ስትበላ ከዚያም ጽዋ ስትጠጣ ገብቶህና ተገብቶህ ስትበላ ስትጠጣ ማለት ነው። ይደና ቁጥር 29 ላይ ይደግመዋል እንደገና። ይሄ እንግዲህ በቤተ ክርስቲያናችን አስተምህሮ በመጽሐፍ ቅዱስም ሆነ በሌሎች አዋልድ መጻሕፍትም ድግግሞሽ አማን አማን እውነት እውነት እላችኋለሁ አልዓዛር አልዓዛር የመሳሰሉት ነገሮች ነገር ሲደገም ለአጽንኦ ነገር ይባላል። አንድም ለነፍስም ለስጋም ይላሉ። ሁለት ጊዜ ሲደግሞ አንዱ ለነፍስም ለስጋም፣ አንድም ለአጽንኦ ነገር፣ ነገሩ ለማጽናት የበለጠ ሰው የበለጠ ትኩረት እንዲሰጠው ለማድረግ ይደገማል። ስለዚህ ቅዱስ ጳውሎስ አሁንም በዚሁ ሲደግመው እናያለን ማለት ከላይ እየተናገረ የመጣውን አሁንም ቁጥር 29 ላይ ሳይገባው ብናጠብቀውም ቅድም እንዳልን ሳይገባው የጌታችን ስጋም እንደሆነ ሳያውቅ ተራ ምግብ አድርጎ እንደ መናፈቃኑ መታሰቢያ ነው ብሎ ሰውነቱንም ሳያነጻ ቅድም ተብሎ ሳያነጻ መርምሮ አስመርምሮ ቀኖናውን ፈጽሞ ፍትሐት ዘወልድ ተደግሞለት ይፍታህ ሳይባል ማለት ያኔ ነው የሚነጻው። ወንዱ እንደ 40 ቀን ሴቷ እንደ 80 ቀን ህፃን ልጅ የሚሆነው ይህንን ሳያደርግ የሚበላና የሚጠጣ ለራሱ ፍርዱን መቅሰፍቱን ይበላል። ፍርዱንና መቅሰፍቱን ይበላል ይጠጣልም። የሚበላው ፍርድ መቅሰፍት፣ የሚጠጣው ፍርድ መቅሰፍት ቅጣት ይሆንበታል። እዳ ያለውን ደግሞ አሁን እዚህ ጋር በፍርድ በመቅሰፍት አመጣው ማለት ሳይገባው ሳይገባው ብሎ ደግሞ ማለት። ስለዚህ ከመካከላችሁ የደከሙና የታመሙ ብዙዎች ናቸው ነው።
ብዙዎች ሳይገባቸው ሳይገባቸው በልተው ጠጥተው ብዙዎች ደክመዋል። በእምነት የደከሙ በደዌ የተያዙ የታመሙ እዳ ሆኖባቸው መቅሰፍት ቁጣ ሆኖባቸው የታመሙ ብዙዎች ናቸው። ብዙዎችም በድንገት አንቀላፍተዋል። ብዙዎች ደግሞ ተቀስፈዋል። ማለት በድንገት መንቀላፈት ጤነኛ ሞት አይደለም። በራሱ ፍርድና መቅሰፍትን ይበላል ይጠጣልም እንዳለው ብዙዎች የተደፋፈሩ ሕይወት አልሆናቸውም። ይሁዳ እኮ ተቀብሏል እንደምናውቀው ከአስራ ሁለት ሐዋርያት እኮ ስጋውም እኮ እና ደሙን እኮ ነበረ እኮ አለየውም እኮ ግን በጎን ደባ ክርስቶስን ለመሸጥ እያስማማ እንደገና ደግሞ በጎን ደግሞ እዛ ደግሞ ልክ ያልተነቃበት መስሎ ደግሞ ከስጋውና ከደሙ በኮ በልቷል። በድፍረት ማለት ነው፣ ሳይገባው ማለት ነው። በኃጢአቱ ሳያለቅስ ማለት ነው። እንደ ቅዱስ ጴጥሮስ ቅዱስ ጴጥሮስ አላውቅህም ካለ በኋላ እኮ አልቅሷል። ሰባ ጊዜ ሰባት ጊዜ ኃጢአቱን ይቅር በልለት ለወንድምህ ተብሎ እንደተነገረው እኮ ኃጢአቱን ሰባ ጊዜ ሰባት ይቅር ብሎለታል መድኃኔዓለም ክርስቶስ። አልቅሶ ተዘጋጅቶ ነው። ስለዚህ ብዙዎች አንቀላፍተዋል። እንግዲህ ከይሁዳ ጀምሮ ሌሎችም ይሁዳ ግብረ ይሁዳ ያላቸው እኛ በራሳችን ብንፈርድ ኖሮ ኃጢአታችንን አስበን ኃጢአተኛ ነን አይገባንም፣ ወደ ካህኑ ሄደን ራሳችንን አንጽተን ንስሐ ገብተን ስጋውን ልንበላ ደግሞ ልንጠጣ ይገባናል ብለን ማለት ነው። በራስ መፍረድ ኃጢአተኛ ነኝ ማለት በደለኛነትን ማመን ከትዕቢትና ከድፍረት መራቅ ማለት ነው። እኛ በራሳችን ብንፈርድ ኖሮ ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለናል። በተፈረደብን ጊዜ ከዓለም ጋር ከማያምኑት ጋር ከካሃዲዎች ጋር ከመናፍቃን ጋር ያኔ እንዳንኮነን በግራ ከሚቆሙት ጋር እንዳንሆን ዛሬ ሆኖ እንገሰጻለን። ዛሬ በቃሉ እንገሰጻለን በጌታ በቅዱስ ቃሉ። ይሄ ሁሉ ለተግሳጻችን ለትምህርታችን ቅዱስ ጳውሎስ የተጻፈው ሁሉ ለትምህርታችን ለተግሳጻችን ነው እንዳለው ማለት ነው በሮሜ 15:4። ስለዚህ ቅዱስ ጳውሎስ ቁልጭ አድርጎ ያሳየው አንደኛ ለድህነታችን ወሳኝ መሆኑ ከዚያ ለመብላት አለመዳን እንደሆነ ጌታችን እንዳስተማረ ሁሉ ደግሞ በድፍረት ሳይገባ ሳይገባ ሆኖ ደግሞ መብላትም ደግሞ ያው ነው። ዝም ብሎ ደግሞ እንደው የበላ ህይወት አለው ስለተባለም ደግሞ ዝም ብሎ ተንደርድሮ ማንም የሚቀርብበት አይደለም ነው። አሁን ቅዱስ ጳውሎስ ደግሞ ያብራራለን። ያስፈልጋል ስለተባለ ስጋዩን መብላት ደሙን መጠጣት የዘላለም ህይወት ባለቤት ያደርጋል ስለተባለ ዝም ብሎ አሃ በቃ እንግዲያውማ በቃ ለሱ የዘላለም ህይወት ስለማይገኝ በቃ ዝም ብዬ እንደው እንደፈለኩ በፈለኩ ጊዜ በፈለኩ ሰዓት እንደፈለኩ እየተነሳሁኝ ዝም ብዬ ሄጄ ተንደርድሬ የምቆርሰው እንጀራ ደግሞ የምቀዳው ዝም ብሎ ተራ ወይን አይደለም፣ የምቆርሰው ተራ ህብስት አይደለም። ሊገባን ሊገባን እንዲገባንም ገብቶን እንዲገባን ሆነን ነው ልንቀበለው የሚገባን። በራሳችን ፈርደን ራሳችን መርምረን አስመርምረን አንጽተን ይሄ ማለት በጥቅሉ በፈቃደ ካህን በምክረ ካህን በንስሐ ህይወት ውስጥ ሆነን ነው ልንቀበለው የሚያስፈልገው ብሎናል ማለት ነው። እንግዲህ ይህን ያህል ካልን ለዛሬው እዚህ ላይ ቆም እናደርገውና በሚቀጥለው ደግሞ እንደገና አሁንም የዚህን እንዳልኳችሁ ሰፊ ስለሆነ ይሄ ምስጢረ ቁርባን ተከታዩን ክፍል ደግሞ በሚቀጥለው ይዘን የምንቀርብ ይሆናል። እንግዲህ እግዚአብሔር አምላካችን እንዳስተማረን እንደመከረን እንደገሰጸን ደግሞ እንግዲህ የጎደለ ካለ እሱ በየልቦናችን እንደ ቸርነቱ እንዲሞላልን የጠመመውን እንዲያቀናልን የጎደለውንም እሱ እንዲሞላልን የራቀውንም ምስጢር እንዲያቀርብልን የቀረበውንም አዘጋጅቶ በህይወት እንድንኖር እንደተማርን እንዳወቅን ማወቅ ብቻ ሳይሆን እንደው ዝም ብሎ የመረጃ ጎተራ መሆን ብቻ ሳይሆን ደግሞ እንደተማርን እንዳወቅን ንስሐ እየገባን ስጋውን በልተን ደሙን ጠጥተን ለርስቱ ለመንግስቱ የበቃን የተዘጋጀ እንዲያደርገን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።